ሰላም ጋይስ እንዴት ናችሁልኝ? ዛሬ ለአንደር ግራጁዌት ወይም ደግሞ ለባችለር ወይም ለዲግሪ ተማሪዎች የሚሆን ምርጥ ዌብሳይት ይዤላችሁ መጥቻለሁ። ዌብሳይቱን በቀላሉ የምታገኙበትን ሊንክ ከታች ዲስክሪፕሽን ስር ድሮፕ አደርግላችኋለሁ ወይም ደግሞ ፓውዝ አድርጋችሁ ሰርች ማድረግ ትችላላችሁ። ocw.mit.edu ይባላል። እዚህ ላይ እንደምታዩት በጣም ብዙ የሆኑ የኤምአይቲ ኦፕን የሆኑ ኮርስ ፕሮግራሞች ወይም ደግሞ ኮርሶችን እዚህ ላይ ማግኘት ትችላላችሁ ማለት ነው። ስፔሻሊ ይሄ ለአንደር ግራጁዌት ተማሪ በጣም ጠቃሚ የሆነ ዌብሳይት ነው። አክቹአሊ ኢት ኢንክሉድስ ኮርሱን ይሰጣችኋል፣ አሳይመንት ይሰጣችኋል እስከነመልሱ፣ እንዲሁም ደግሞ ኤግዛሞችን እስከነመልሱ የምታገኙበት ቦታ ነው ማለት ነው። ስለዚህ አንደር ግራጁዌት ላይ እየተማራችሁ በቂ አድርጎ የሚያዘጋጃችሁ ምርጥ ዌብሳይት ነው ማለት ነው። ሶ ወደዚህ ዌብሳይት ከገባችሁ በኋላ ለምሳሌ እኔ ኮምፒውተር ሳይንስ ብዬ ሰርች አደርጋለሁ። ኮምፒውተር ሳይንስ ብዬ ሰርች አደርግና ያለውን ሪሶርስ አብረን ያለ ማለት ነው። ኮምፒውተር ሳይንስ ብዬ ሰርች አደርጋለሁ። ኮምፒውተር ሳይንስ ብዬ ሰርች ሳደርግ በጣም ብዙ ሪዛልቶች ነው ይመጡልኝ። እንደምታዩት ኮርስ በኮርስ ደረጃ ያሉ ሪዛልቶችን እዚህ ጋር ያመጣልኛል ማለት ነው። ሌትስ ሴ እኔ ለምሳሌ ፕሮግራሚንግ ማግኘት ከፈለኩኝ ኢንትሮዳክሽን ቱ ኮምፒውተር ሳይንስ ኤንድ ፕሮግራሚንግ ከፈለኩኝ እሱን ክሊክ አደርጋለሁ ማለት ነው። እናንተም የፈለጋችሁትን ነገር ሰርች ማድረግ ትችላላችሁ። በጣም ብዙ ሰፊ የሆነ ዌብሳይት ነው ማለት ነው። የተለያዩ ኮርሶችን ሆልድ የሚያደርግ ዌብሳይት ነው ማለት ነው። እንደምታዩት ለርኒንግ ሪሶርሶቹ ምንድናቸው? ፕሮብሌም ሴቶች አሉት፣ ሌክቸር ቪዲዮ አለው፣ ኤግዛም ዊዝ ሶሉሽንስ፣ ኤግዛም ወይም አሳይመንት ዊዝ ሶሉሽኖችን ማግኘት ትችላላችሁ ማለት ነው። ሌትስ ሴ የዚህኛው ኮርስ ዲስክሪፕሽኑ እዚህ ጋር ማግኘት ትችላላችሁ። አስተማሪው ማን ነው፣ ዲፓርትመንቱ፣ ቶፒኩ፣ ቴክ የሚያደርገው ኮርስ ነምበርም እዚህ ጋር ማግኘት ትችላላችሁ ማለት ነው። በት ሌፍት ሳይድ ላይ ያሉትን አክሰስ ማድረግ ትችላላችሁ። ለምሳሌ ማንበብ ከፈለጋችሁ ሪዲንግ የምትለዋን ክሊክ በማድረግ ስለ ኮርሱ ወይም ደግሞ ስለ ቅድም እዚህ ጋር ክሊክ ላደረጉት ኢንትሮዳክሽን ቱ ኮምፒውተር ሳይንስ እና ፕሮግራሚንግ ስለ ኮርሱ እዚህ ጋር ማንበብ ትችላላችሁ ማለት ነው። እንደምታዩት ሌክቸር 1 ሌክቸር 2 እያለ ነው የሚሄደው ማለት ነው። አንደር ሌክቸር 1 ቻፕተር 1 አለው። ቻፕተር 1 ማንበብ ከፈለጋችሁ ቻፕተር 1 የምትለዋን ክሊክ ስታደርጉ ሎድ ያደርግላችኋል። እንደምታዩት በበቂ ሁኔታ ሪሶርሱ ተዘጋጅቷል ማለት ነው። እንደምታዩት ይሄን ነገር አልፈልግም ቪዲዮ ይሻለኛል ካላችሁ ቪዲዮ ሌክቸር ውስጥ ገብታችሁ በነጻ ያለምንም ክፍያ መማር ትችላላችሁ ማለት ነው። እንደምታዩት ኦርጋናይዝድ የሆነ ሊስት ነው፣ ኦርጋናይዝድ የሆነ ቪዲዮ ናቸው ማለት ነው። ቴክ የሚያደርገውንም ታይም እዚሁ ላይ ቼክ ማድረግ ትችላላችሁ ማለት ነው። ሶ መመልከት ከፈለጋችሁ ክሊክ አድርጋችሁ ቪዲዮን ተመልክታችሁ ወይም ደግሞ ቪዲዮን አይታችሁ መመለስ ትችላላችሁ ማለት ነው። እንደምታዩት ቪዲዮ 53 ደቂቃ ነው ይሄኛው። ይሄን ከጨረሳችሁ በኋላ ደግሞ ቀጣይ ወደ 2-3 እያላችሁ መሄድ ትችላላችሁ ማለት ነው። ከዛ ባለፈ አሳይመንቶችን እስከነመልሳቸው ወይም እስከነ ሶሉሽናቸው ዳውንሎድ ማድረግ ትችላላችሁ ማለት ነው። በነፃ ነው ዳውንሎድ የምታደርጉት ማለት ነው። እንደምታዩት አሳይመንቶች ወይም ፕሮብሌም ሴቶች እዚህ ጋር አሉ፣ ፒዲኤፍ አሉ። በፒዲኤፍ ዳውንሎድ ማድረግ ትችላላችሁ ማለት ነው። ከዚህ ባለፈ ደግሞ ኤግዛሞችንም ማግኘት ትችላላችሁ። ስፔሻሊ እነዚህ ኤግዛሞች ፕሮብሌማቸውና ሶሉሽናቸው አንድ ላይ ነው ሴት የተደረገው ማለት ነው። ሶሉሽን ቱ ዘ ሳምፕል ፕሮብሌምስ የሚለው አንሰራቸው ነው ማለት ነው። ስለዚህ ክሊክ አድርጋችሁ ምን ማድረግ ትችላላችሁ? ዳውንሎድ ፋይል ካላችሁት ፒዲኤፉን ዳውንሎድ ማድረግ ትችላላችሁ ማለት ነው። እንደምታዩት ይሄ ፕሮብሌም ዊዝ ሶሉሽን ከሶሉሽን ጋር አብሮ ነው የሚሰጣችሁ ማለት ነው። ሶ ቪዚት አድርጉት። ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳረሱ። ሌሎች ኮርሶችን እዚህ ላይ ማግኘት ትችላላችሁ። አይ ሆፕ ዩ ላይክ ኢት። ከወደዳችሁት ላይክ ማድረግ እንዳረሱ። ኢቭን ለሌሎችም ኮርሶች ለአካውንቲንግ እንዲሁም ደግሞ ለእናንተ ለምትፈልጉት ዲዛይን ለምታደርጉት ጠቅላላ ሶሉሽን የያዘ ነው ማለት ነው። ኦን ዘ ሌፍት ሳይድ ዲፓርትመንቶችን ክሊክ አድርጋችሁም ብሮዝ ማድረግ ትችላላችሁ ማለት ነው። ለምሳሌ ማቴማቲክስ ከፈለኩኝ ማቴማቲክስ የሚለውን ክሊክ በማድረግ ምን ማድረግ ትችላላችሁ? ኮርሶችን ብሮዝ ማድረግ ትችላላችሁ ማለት ነው። አይ ሆፕ እንደወደዳችሁ ተስፋ አደርጋለሁ። ቀጣይ ቪዲዮ ላይ እስከምንገናኝ በዚህ ሰናበታችኋለሁ። ቻው።